ነው መሻችሁ። ጌታቸው ባለፈው ወር ገደማ እዚህ መጥቼ ንግግር እንዳደረግ ሲጋብዘኝ በምን ርዕስ ላይ ነው የማወራው አልኩት። በፈለግኩ አለኝ እና አንጎሊዮስ ፍሬን አልሰራም፣ ስለዚህ በጣም ነው ምንድን ነው ማውራት ያለብኝ የሚለውን ነገር እስከ ምናልባትም ከአንድ ሰዓት በፊት ድረስ አልወሰንኩም ነበር። በር ላይ ተቀምጬ ግን የሚገቡትን ሳይ ወጣቶች ናቸው፣ ስለዚህ ለወጣቱ መገለጽን ኢንላይትመንት አርቆ ማሰብንና የተሻለች ኢትዮጵያን በመፍጠር ሁላችንም የራሳችንን ጡብ እንድናስቀምጥ የሚያደርግ ነገር ብናገር ጥሩ ነው የሚል ስሜት አደረብኝ። በእኔ እድሜ ውስጥ ያሉ ጎልማሳዎች አሉ፣ እነሱ አያስፈልጋቸውም ወይ? መደምደሚያው ላይ ካስፈለገ ማመጣዋለሁ። ለማንኛውም ወጣቱ ላይ ኢንላይትመንት እላለሁ። የባሪሾ ጸሐፊ ወድጀዋለሁ እኔ ትረከዋል። ማአት ሰዎች ነው እንደዚህ የምናውቀውና ህይወቱን ሙሉ ነው የሚያደርጉልን እንደዚህ አይነት ሰዎች። አሁን ሁላችንም ፈላስፋ ብንሆን፣ ሁላችንም ሳይንቲስት ብንሆን ዓለም እንዴት ጎላንጆ እንደሚሆን ገምቱ። አታካሽ ነው የሚሆነው። እንደነዚህ አይነት ሰዎች ዓለምን ያዋዘዋታል። ሰማንያዎች ውስጥ ጓደኞቼ ሊትሬቸር ተምረው ነበር። አንድ ሶስት አራት ጓደኞቼ ና ንባብ ውስጥ ገቡ። ሁለተኛ ዓመት ሶስተኛ ዓመት ላይ አሪፍ አነበቡ። የሚደንቅ አይነት ንባብ ነው፣ በጣም ቆንጆ ንባብ ነበር እና አራቱም ፈላስፋ ሆኑ በአንድ ጊዜ እና በሚያስፈልጉ መጽሐፍት ብለው ሁለት ሶስት መጽሐፍ መረጡ። እነዚህ መጽሐፍ አስፈላጊዎች ናቸው፣ ትውልድ እንዲያነባቸው መሆን አለበት። እነዚህ የተቀሩት መጽሐፍት በሙሉ ግን ተሰብስበው ይቃጠሉ፣ አያስፈልጉ ምናምን ብለው የአቋም መግለጫ ወጡ። ከእነዚህ ከአራት ፈላስፋዎች መካከል አንደኛው ጠፋ። ጠፋና ከሳምንት በኋላ ሲመጣ ጥርሱ ተቦርሾ ጸጉሩ ተስተካክሎ ቆንጆ ንጹህ ልብስ ለብሶ ምናምን መጣና ጓደኞችን ሲያገኛቸው ምን ሆንክ አሉት። አበድክ እንዴ አሉት። አላበድኩም አለ። እያጠፍተህ ነው። ልጆች በእናታችሁ ገርል ጥበሱ። ገርል ጥብሼ አበቦቹ ምን እንደሚመስሉ አሳየችኛል። ልብ አድርጉልኝ። አታደንቁም፣ አታዩም፣ ልብ አትሉም። አንዳንዴ እይታው የተሰጣቸው ሰዎች ያሳዩቸዋል። በሴት ዓለም ስታየው ማአት ማናየው ልብ ማንለውን ነገር አሪፍ አድርገው ወገግ አድርገው ያሳዩናል። አሁን መልህቅ ላይ ስለ ሴት ብዙ አወራሃሉኝ። መርከበኛ ነበርኩ። ማአት ዓመት ከሴት ተለይቼ ኖር ያለኝ ፖርት ስገባ ነው እነ ለተዝጉን የማገኛቸው። ስለዚህ ስለ ሴት ወደድኩም ጠላሁ ማንበብ አለብኝ፣ ስለ ሴት ማሰብ አለብኝ፣ ስለ ሴት መዘመር አለብኝ፣ ስለ ሴት ማፏጨት አለብኝ፣ የጎደለውን ለመሙላት በንባቡ በኋላ ደርሽበታለኝ። እና ጓደኞቼ ይህንን መጽሐፍ ያነበቡ ልጆች ሴለር ላይፍን ካላየው አይገባም ይሄ ነገር። ሴለር ላይፍ ውስጥ ግን ስትኖር የሴት ቫሊዩ ይገባል። ከስጋ ፍላጎት ከምን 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 ጋር አብራ በመኖሯ ብቻ ህይወት ሙሉ ይሆናል። እና እንደዛ ሲሉኝ ያን ነገር ልንገርህ፣ አዎ ሴቶች በሌሉበት ዓለም ውስጥ እኔን አያኖረኝ እኔን ያስቀድመኝ ነው ያልኩት። እጅግ በጣም ዓለምን ሙሉ የሚያደርጉልህ እነሱ ናቸው። የጎደለውን ይሞሉልሃል፣ ያሳዩሃል፣ ይመሩሃል። ማአት ነው ጸጋው። እና እኔ እንደዛ ነው ማስበው። እና የባሪቾ አሁን ጸሐፊ ሴቶች ስት ወይኔ ከእነዚህ ልጆች ጋር ቢራ በጠጣው ነው ያልኩት። ምክንያቱም አንጎሌ እንደ ጉልቻ የሚግልበት ጊዜ አለ። በሀሳብ ይግልና የሚይዘው የምለቀው ጠፍቶኝ ተወጥሬ እያለሁኝ መጨረሻ ላይ ሁላለሁ። ምን ሆንክ ሲሉኝ ለካ ፖሊሲ ሜከር አይደለሁም የለሁበትም። እኔ አም ሲምፕል ፐርሰን የራሴን ህይወት መኖር ነው፣ ግን አልችልም። ምክንያቱም የእኔ ትውልድ በጠቅላላ ህይወቱን ያሳለፈው ስለ ሀገር እያሰበ ነው። ኢትዮጵያን ሴንተር አድርጎ ነው ያለፈው። እዚኛው ዘመን ላይ ስመጣ ዘር ኖረን፣ እዚኛው ዘመን ላይ ስመጣ ብሔረሰብ ኖረን፣ እዚኛው ዘመን ላይ ስመጣ ሃይማኖት ኖረን፣ ዋቴቨር ብዙም እንትን አይለኝም። በተመቸ መንገድ መሄድ ነው፣ በተገለጸልህ መንገድ መሄድ ነው። ለእኔ ድሮ በሄድኩት መንገድ መሄድ ነው። ሁሌም ኢትዮጵያን ነው ሴንተር አድርጌ የማስበው። በጣም ስሰፋ አፍሪካዊነት ነው የሚሰማኝ። ኦጉንጊ ዋቲያንጎ የሚባል ደራሲ አለ፣ ኬንያዊ ነው። የነ ቺኑዌ አቼቤ የኔ ወለሽ ዩንካ አቻ ነው። አዲስ አበባ መጥቶ አግኝቼዋለሁኝ ጣሊያን ካልቸራል አንድ ወርክሾፕ ላይ።
ስለ ቋንቋ አርቶ በቋንቋችን መጻፋችን በጣም አድንቆ ነው ሄደው። እኔ በስዋሂሊ የጻፈ መሰለኝ ጓደኞቼ ግን በኩኩዩ ነው የሚጽፈው ነው የሚሉት። እና ኢየሱስ ነው የሚኖረው ወንጌያት ያንጎ በኩኩዩ ይጽፋል። ከተፈለገ ነው ወደ ዓለም ቋንቋ የሚያመጣው አሜሪካን ውስጥ ያስተምራል። ጀምስ ጉንጊ ነበር። ጀምስ ጉንጊ የሚባል ኬንያ የለም ብለው ሲጨቀጭቁት ነው ኦጉንጊ ዋቲያንጎ የሆነው። እና ኦጉንጊ ዋቲያንጎ ምን ይላል? አይን አለን አናይ፣ ጆሮ አለን አንሰማም፣ እናነባለን አንረዳም ይላል። ይሄን የሚለው ኬንያንን ነው፣ ልብ አድርጉልኝ። እኛ አይን አለን እናያለን አናይ፣ ጆሮ አለን አንሰማም። አሁን ከትላንት ወዲያ ትላንት ማታ ኢንተርቪው ያደረኩት የፖለቲካ ሳይንስ ምሁር ነው። ምንድን ነው ያለን? ቆመ ቀር ፖለቲካ ላይ ነን ያለ ነው። ፖዝ ያደረገ ፖለቲካ ላይ ነን ያለ ነው። ባለፉት 27 ዓመታት የምናወራው ብሔር ብሔረሰብ ነው። ፖዝ ያደረገ አንድ ቆሞ ቀር ላይ ነው የቆም ነው። እና አናነብም። ከኬንያን ጋር ላነጻጽር፣ ኬንያንን ያለው ኡጉንጊ ዋቲያንጎ ከኬንያን ጋር ሳነጻጽር ኔሽን የሚሉት ጋዜጣ አላቸው። ሀፍ ሚሊዮን ነው የሚታተሙ። እኛ የፖለቲካ ልሳናችን አዲስ ዘመን ጋዜጣ፣ የግል ጋዜጣ፣ የሃይማኖት ልሳናት ተሰብስበው ሩብ ሚሊዮን አይሞሉም። እርግጠኛ 100,000 ገደማ ከሆኑ በጣም ድሎች ነን። አናነብም። የሚያሳፍር ነው፣ የሚያስደነግጥ ነው። ከኛ ምሁራን መካከል እንግዲህ ሳምፕል አንስተህ ነው የምታሳየው። ከኛ ምሁራን መካከል አንዱ ዌስት አፍሪካ ውስጥ ይኖራል እና ናይጄሪያው ያነባል፣ ኢንተርኔቱን ያያል። ምን ይላል? ወርልድ ምን እየተካሄደ ነው? ያስጨንቀዋል። ኢትዮጵያዊ ዶክተር ዝም ብሎ ተቀምጧል። ዶክተር ነኝ ብለኸኝ አልነበረም? ያው ሌላ ምንድን ነው የማታነበው? ትምህርቱን ቢረሳም ኢትዮጵያ ውስጥ ዶክተር ነው። ትምህርት እንደሚያረጅ እንደሚሞት ፋቴ በር አያውቅም። እና አናነብም፣ አንጠይቅም። ስለማንጠይቅ ቆሞ ቀር ፖለቲካ ውስጥ ህይወታችን በሙሉ እንዳክራለን። በርትራን ራስል የሚባል ጸሐፊ አለ፣ ፈላስፋ ነው። ምናልባትም ከ50 ዓመት በ1950ዎች ውስጥ በህይወት ነበር። በዛን ጊዜ ጎረምሳ የነበሩት እነ መንግስቱ ለማ እና አስፋው ዳምጤ ምናምን በአካል አግኝተውታል። በርትራን ራስልን ፊሎሶፈር ነው፣ ፈላስፋ ነው። ምን ይላል? ሰዎች ማሰብን አይወዱም፣ ከማሰብ መሞትን ይመርጣሉ። ይህንንም አያሌዎች አድርገውታል ይላል። ይሄ ሰውዬ እንግሊዛዊ ነው፣ ልብ አድርጉልኝ። የሚለው እንግሊዛዊን ነው። እኛ ጋ ቢመጣ ምንድን ነው የሚለው የሚለን የሚለው ነገር ያብከነክነኛል፣ ብዙ እንዳስብ ያደርገኛል። እና ይሄንን ነገር ሳብሰለስል ጎበዝ ከሆኑ ኢንላይትንድ ሊሆኑ ከቻሉ ወጣቶች ላይ አንድ ነገር ዘርቼ መውጣት እና ወደሚቀጥለው የህይወት ምዕራፌ መሄድ አለብኝ ብዬ ስለማስብ ስለ አንዲት ወፍ ብቻ አወራላችኋለሁ። እዛ ያችን ወፍ ሞር ማንበብ የምትፈልጉ ከሆነ መልህቅ ውስጥ ሜን ካራክተሩ ለገርልፍሬንድ የጻፈው ደብዳቤ ውስጥ አለ። ወፏን ሞር ማወቅ ስሟን አሁን ስለምነግራችሁ ደግሞ ኢንተርኔት ስትገቡ ሞር ስለ እሷ ታውቃላችሁ። በዓለም ላይ ወደ 10,000 የአዋፍ ዝርያዎች አሉ። በዓለማችን ላይ ወደ 10,000 ይሄ በ25 ዓመት ንባብ ውስጥ ያጠራቀምኩት መረጃ ነው። በነገራችን ላይ ወደ 10,000 የአዋፍ ዝርያዎች አሉ። ከነዛ ውስጥ 830 ኢትዮጵያ ውስጥ ነው የሚኖሩት። ከ830 30ው ኢንደሚክ ናቸው ኢትዮጵያ ውስጥ የሚኖሩ ሆነው 8ቱ ተጓዦች 800ዎቹ ተጓዦች ናቸው። በነገራችን ላይ አሁን አንዷ እንግዲህ ተመልሳ መጣ ይሆናል 29 ሆነው ነበር። አንዷ ኤርትራ የሆና ነበር። አንዷ ኢንደሚክ ኤርትራ የሆና ነበር። በኔ ንባ እንግዲህ አሁን ተመልሳ መጣለች። ይሄ ተስፋ አደርጋለሁ መቀበል ነው። እና አዋፍ ላይፍ ስታነቡት በጣም ኤክሳይትድ ነው። ጥንካሬያቸውን፣ ማስተዋላቸውን፣ ጥበባቸውን፣ ህይወትን የመዋጋት ብቃታቸው ምናምን ስትል ማአት ነገር ነው የምታዩት። ከነዚህ ውስጥ እኔ ላወራቸው የፈለግኩት ብላክ ፖል ስለምትባል ወፍ ነው። 20 ግራም ነው የምትመዝነው። አውራጣት የኔን አውራጣት ነው የምታክለው። በ25 ዓመታት ጊዜ ውስጥ እድሜ ለኢንተርኔት በቀደም ነው ፎቶግራፍ ሆነ ያየሁት። ባለፉት 25 ዓመታት ስለሷ ስፈልግ ነበር። ብላክ ፖል አላስካ ላይ ነው የምትኖረው፣ ኖርዝ ካናዳ ላይ ትኖርና በህይወቷ እቺ 20 ግራም የምትመዝን ወፍ ምንም አትጠራጠሩ 12,000 ኪሎ ሜትር ይርሊ ትበራለች። በየአመቱ 12,000 ኪሎ ሜትር የግድ ነው ብራ፣ አለበለዚያ መሞት አለ። ለምሳሌ ያህል አንድ ማንነቷን ያላወቅኩት
ግን መኖሪያ ደቡብ አፍሪካ የሆነ ከተወሰነ ጊዜ በኋላ የሞለጃዋ ጊዜ ሲመጣ ባሌ ማውንቴንስን የምትመርጥ ወፍ አለች። አገሯ ከደቡብ አፍሪካ እስከ ምስራቅ አፍሪካ ነው ማለት ነው። እኛንን ከልለን ይሄ ሶማሌ ነው ይሄ ምናምን ነው ምንለው እንጂ ለሷ ሁሉም አገሯ ነው ከዚህ እስከዛ ድረስ። እና ልክ እዛ ስደርስ ትጥላለች እንቁላሏ ባሌ ማውንቴን ላይ ትፈለፍላለች ትታቀፍ ምናምንና ልክ ለአቅመ በረራ ሲደርሱ ይዛቸው ወደ ደቡብ አፍሪካ ነው የምትሄደው። የብዙ አዋፍ ህይወት እንደዚህ ነው። ከቦታ ቦታ እነዚህ አሁን 28 ኢንደሚክ 29 ኢንደሚክ ናቸው ያልኳቸው ወፎች ከኢትዮጵያ ወጡ። ስምንቱ አዲስ አበባ ውስጥ ነው የሚኖሩት። አሁን በጥናት አልደረስኩበትም። እልፍ መጽሐፍ ነው ያነበብኩት። ምናልባት ሀፍ ደርዘን ወይ አንድ ደርዘን ገደማ ይሆናል ያነበብኩት መጽሐፍ። እገጣጥማቸዋለሁ በሄድና አሁን ብላክ ቦል ላይ እንምጣ። 20 ግራም ነው የምትመዝነው። የምትኖረው ኖርዝ ካናዳ ላይ ነው። በአመት ውስጥ ሁል ጊዜም 12000 ኪሎ ሜትር በራ ብራዚል መድረስ አለባት። አለበለዚያ የህይወት ጉዞ ይቋረጣል። የዘር ማንዘሯ ሂደት ይጨነግፋል። ዘርቶ መቃም ወልዶ መሳም አባባል ከልቶ የማይባልላት ይሆናል። ስለዚህ 12 ኪሎ ሜትር መብረር አለባት። ትነሳና ከካናዳ በከኖርዝ ፓርት ወደ ሃሊፋክስ የሚሉት ኤሪያ ድረስ 5000 ኪሎ ሜትር በራት መጣለች። ከዛ 20 ግራም ውስጥ በላበሉት በፍትጊያ በሉት የማዕት ኢነርጂ ነው የሚቃጠለው አይደል? ያ ይሆንና መታ ታርፋለች። ከዛ ውስጥ ኒ 3ም 4 ግራምም ሳይጎል አይቀርም። ከዛ 15 ቀን እዛ መቆየት አለባት። ትበላለች፣ ትጠጣለች፣ ሪላክስ አርጋለች። ልክ 15ኛው ቀን ላይ የሚነሳ ማዕበል አለ። ልባርጉልኝ ማዕበል ምን ያህል አሳራችንን እንደሚያሳየን መፈጠርን ነው የሚያስጠላው። እኔ መርከበኛ ስለነበርኩ አቃለሁ። ማዕት ጊዜ ወደ ኖርዝ ፓርት ኦፍ ኢትዮጵያ ከምጽዋ ወደ ራስ ካሳር በምንቀስፍበት ጊዜ ብድግ ብሎ ሲል ውሃው ሲያለምሰን ግልግል እላለኝ። በቃ መስመጥ ነው ከዚህ በኋላ። እንደገና ባህሩ ይተፋታል። ተፋትና እንደገና ባህሩ ደረት ላይ ከትንሽ ይሄ 72 ሰዓታት የሚፈጅ ጉዞ ነው ከምጽዋ እስከ ራስ ዱሜራ ድረስ።